ስም ፕሮግራማችንን እንጀምራለን። እግዚአብሔር ሰላምና ጸጋ ይብዛላችሁ። ጌታ ኢየሱስ ይባረክ። አሜን። የምንካፈለው ቃል ጌታ ኢየሱስ በዙፋኑ ላይ ነው። ሐዋርያት 2:46 እና 47 በኢየሱስ ክርስቶስ ስም አነበዋለሁ። የመልእክቴ ርዕስ የመስቀሉ ኃይል ይላል። ጌታ በዙፋኑ ላይ ነው። አሜን። እግዚአብሔርን እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት በዕለት በእነርሱ ላይ ይጨምር ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። ጌታ በዙፋኑ ላይ እነማን? ሐዋርያቶች በአንድ ልብ፣ በአንድ መንፈስ፣ በአንድ ሀሳብ ይጸልዩ ነበረ። እንደገና ደግሞ ማዕድን ይቆርሱ ነበረ። ጌታ በዙፋኑ ላይ ነው። አብረው ደግሞ ይመገቡ ነበረ። ክብር ለእግዚአብሔር ይሁን። ያገለግሉ ነበር። ጌታ በዙፋኑ ላይ ነው። ማዕድ አንድነትን፣ ፍቅርን፣ መቀባበልን፣ ኪዳንን የሚያሳየው ጌታ በዙፋኑ ላይ ነው። በአንድ ልብ ነው። በመካከላቸው አንድ ልብ ነበር፣ ፍቅር ነበር፣ መቀባበል ነበር፣ አንድ ሀሳብ ነበር። ጌታ በዙፋኑ ላይ ነው እና መነፋፈቅ ነበር። ጌታ ኢየሱስ በዙፋኑ ላይ ነው። ጌታ ይባረክ። ህብረት፣ ቤተክርስቲያን፣ የቅዱሳን ህብረት መነፋፈቅ ሲኖሩበት እጅግ መልካም ነው። ሰው አምልኮን ናፍቆ ጸሎትን ናፍቆ ብቻ ሳይሆን የሚመጣው አሜን፣ ወንድሞችን እህቶችን ናፍቆ። ክብር ለእግዚአብሔር ነው። በእግዚአብሔር ፈቃድ፣ በእግዚአብሔር ሀሳብ ኢየሱስ በዙፋኑ ላይ ነው። አንድ ህብረት እኔ ቤት ውስጥ ነበረ ከብዙ ዓመት በፊት። ጌታ ይባረክ። እኛ እንደ ቀልድ እንደዚህ 2-3 ሆነና በኋላ የሚገርም በቃ መብዛት አበዛንና በቃ በመካከላችን ፍቅር ነበረ፣ አንድ ልብ ነበረ፣ አንድ ሀሳብ ነበረ። በቃ ቅዳሜ ሁል ጊዜ በጾምና በጸሎት እግዚአብሔርን ፊት እንፈልጋለን፣ ቃሉን እንከፋፈላለን። አሜን። ክብር ለኢየሱስ ይሁን። የእግዚአብሔር አገልጋዮች ደግሞ በዚህ በእኛ ባለንበት አገር ላይ ሲያልፉ እንጋብዛለን፣ እንገለገላለን። ደስ የሚል ጊዜ ነበርና ስለዚህ ቅዳሜ በጣም እንናፍቀው ነበረ። ክብር ለእግዚአብሔር ይሁን። በመካከላችን መንፈስ ቅዱስ አንድን ፍቅር አንድን ልብ ስላደረገ ጌታ በዙፋኑ ላይ ነው። ፍቅር በጣም ኢምፖርታንት ነው። ክብር ለእግዚአብሔር ይሁን። ለአገልግሎት፣ ለመንፈሳዊ ህይወታችን ከቅዱሳን ጋር ላለን ህብረት ፍቅር እጅግ በጣም አስፈላጊ ነገር ነው። ጌታ በዙፋኑ ላይ ነው። ወዳጆቼ አገልግሎት ቢሆን በፍቅር አሜን። እስቲ ደግሞ ልጸልይ ነው። አገልግሎት አለብኝ ልክ እንደ ስራ ያያችሁት ከሆነ ተራራ የሚሆነው ነገር ግን ጌታ ይባረክ። በፍቅር ከሆነ ደስ ብሏችሁ ጌታን ታገለግላላችሁ። አባቴ ላገለግል ነው፣ አምላኬ ላገለግል ነው፣ ላመልከው ነው፣ ላወድሰው ነው፣ ከቅዱሳን ጋር ህብረት ላደርግ ነው። ኢየሱስ ይባረክ ብላችሁ ነው የምትሄዱት። ጌታ በዙፋኑ ላይ ነው። አንድ ልብ ነበራቸው። በየመሃሉ መንፈስ ቅዱስ በውስጤ ሲፈልቅ እልልታን ምስጋናን ሲፈልግ ኢየሱስ ይባረክ እልል በይለኛል። እልል እላለሁ። ጌታ በዙፋኑ ላይ ነው። ስለዚህ በየመሃሉ እያጠንኩ እያመሰገንኩ እልል እያልኩኝ ነው ማለት ነው ጌታን ማገለግለው። በጣም ደስ ይላል። ደስ የሚል አገልግሎት ነው። ክብር ለእግዚአብሔር ነው። የመስቀሉ ኃይል ጌታ በዙፋኑ ላይ ነው። የመስቀሉ ኃይል ወዳጆቼ በመስቀል ተገለጠ፣ በፍቅር ተገለጠ። ኢየሱስ ሰውን ሁሉ ይወዳል። ኢየሱስ እያንዳንዳችንን ይወዳል። አሜን አሜን። ኢየሱስ ክብር ለእግዚአብሔር ነው። የዓለም ሁሉ መድኃኒዓለም ነው። ጌታ ኢየሱስ በዙፋኑ ላይ ነው። መዳን በክርስቶስ ኢየሱስ ነው። ኢየሱስ ያለው ህይወት አለው። ስለዚህ ወዳጆቼ አገልግሎታቸው በፍቅር፣ በአንድ ልብ፣ በአንድ ሀሳብ፣ በጸሎት አሜን አሜን የተመሰረተ ነበረ። በፍቅር የተመሰረተ በመንፈስ ቅዱስ ሙላት የተመሰረተ አገልግሎት ነበረ። ስለዚህ ጌታ በዙፋኑ ላይ ነው። ክብር ለእግዚአብሔር ነው። ሐዋርያት 2:36 ጌታ በዙፋኑ ላይ ነው። ክብር ለኢየሱስ ይሁን። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ይህን በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች
ሆይ ምን እናድርግ አሏቸው። ጌታ በዙፋኑ ላይ ነው። ኢየሱስ ክርስቶስን ገድለውታል፣ አስወግደውታል፣ ንቀውታል፣ ተቃውመውታል። ኢየሱስ በዙፋኑ ላይ ሁሉም ነገር ተጠናቋል። አሁን ግን የሚሰበከው ክርስቶስ ነው። አሁን ግን እየተተረከ ያለው ሐዋርያቶች ኢየሱስ በዙፋኑ ላይ ነው። እሱ በሞተ በተቀበረ ጊዜ አንገታቸውን ደፍተው በራቸውን ዘግተው በተቀመጡ ጊዜ የትንሣኤው ጌታ ተነስቶ ሰላም ለእናንተ ይሁን ብሎ መጥቶ እንደገና በአዲስ ምዕራፍ፣ በአዲስ ኃይል፣ በአዲስ የእግዚአብሔር ክብር አገልግሎት ተጀምሮ ስብከቱ ኢየሱስ ይባረክ። እናንተ የገደላችሁት፣ እናንተ የተቀላችሁት፣ እናንተ ከምድር ገጽ ላይ ያስወገዳችሁት ኢየሱስ ይባረክ። እግዚአብሔር የሞትን ጣር አሜን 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 አጥፍቶ አስነሳው። ኢየሱስ ይባረክ። ኢየሱስ ተነስቷል እያሉ ይሰብካሉ። ክብር ለእግዚአብሔር ይሁን። ምን እናድርግ? ወጋሪዎች ናቸው፣ እዛ ጋር ተቃዋሚዎች ናቸው፣ እዛ ወንጌልን እየሰሙ ያሉት። 3 ጊዜ ጴጥሮስ በፍርሃት በድንጋጤ ኢየሱስ በዙፋኑ ላይ ነው። ኢየሱስ ክርስቶስን ትክደኛለህ ያለው ቃል ይፈጸም ዘንድ የካደበት ጊዜ ነበር። አሁን ደግሞ 3000 ህዝቦች መካከል በጉባኤ እያገለገለ ነው። ጌታ በዙፋኑ ላይ ነው። አሜን አሜን። ወንጌልን እየሰበከ ነው። ታሪክ ተገልብጧል። ያ የፍርሃት መንፈስ ኢየሱስ በዙፋኑ ላይ ነው፣ ተመቷል። በእግዚአብሔር መንፈስ ተሞልቷል። ጌታ በዙፋኑ ላይ ነው። እግዚአብሔር መንፈስ አንዱ ባህሪው፣ አንዱ ስራው ኃያልና ብርቱ ያደርጋል። መንፈሳዊ ብርታትን ይሰጣል። መንፈሳዊ ድፍረትን ይሰጣል። ስለዚህ ከመንፈስ ቅዱስ ኃይል የተነሳ እየሰበከ ያለው ወዳጆቼ የመስቀሉን ኃይል ነው። እንዲህ ይላል፣ ኢየሱስ በዙፋኑ ላይ ነው። ስለ ክርስቶስ ትንሣኤ ከ31 ጀምሮ ሳነበው ሐዋርያት 2 ከ31 ጀምሮ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውም መበስበስ እንዳላየ ተናገረ። ማን? ንጉሥ ዳዊት። ጌታ በዙፋኑ ላይ ነው። ይህን ኢየሱስን እግዚአብሔር አስነሳው። ለዚህ ነገር እኛ ሁላችን ምስክሮች ነን። አሜን አሜን። የዓይን ምስክሮች ነን። ክብር ለእግዚአብሔር። አብረነው በልተናል፣ አብረነው ጠጥተናል፣ አብረነው አገልግለናል። ኢየሱስ በዙፋኑ ላይ ነው። ምስክሮች ነን። ጌታ በዙፋኑ ላይ ነው። ምንድን ነው ምስክርነታችሁ? ከሞት መነሳቱ። ኢየሱስ ይባረክ። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው። ይሄ የጴጥሮስ ድምፅ አይደለም፣ የመንፈስ ቅዱስ ድምፅ ነው። የእግዚአብሔር ድምፅ ነው። መንፈስ ቅዱስ ኢየሱስ ይባረክ። እኔ ወደ አብ ሄዳለሁ፣ መንፈስ ቅዱስ እልክላችኋለሁ ያለውን ተስፋ ፈጸመው። ኪዳኑ ተፈጸመ። ጌታ ኢየሱስ በዙፋኑ ላይ ነው። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ ወደ 36 ስመለስ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስ እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ኃጢአተኝነት ተሰማቸው፣ ወንጀለኝነት ተሰማቸው። የዛን ሰዓት ከቃሉ የተነሳ ተነኩ፣ ልባቸው ተነካ። መንፈስ ቅዱስ ወዳጆቼ የሰው ልብ ይነካል። ያጠፋውን በደል ያደረገውን ወንጀል ያደረገውን መንፈስ ቅዱስ ይነካል፣ ይወቅሳል፣ ይገስጻል፣ ይመክራል፣ ያስተምራል። ፈተናል። ትክክል ነው። እኛ ይገደል ከምድረ ገጽ ላይ ይወገድ ብለናል። አፋችንን አላቀናል። ትክክል ነው። ወንጀል ሁሉን ፈጽመናል። አሁን ግን ሶሉሽኑ ምንድን ነው? መፍትሄው? ኢየሱስ በዙፋኑ ላይ። ቁጥር 38 ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችሁንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና በዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። ጌታ በዙፋኑ ላይ። ክብር ለእግዚአብሔር። የሚገርም የሪቫይቫል አገልግሎት ተጀመረ።
በአንድ ቀን ኢየሱስ ይባረክ። የ30 ደቂቃ ስብከት ይሆናል። ኢየሱስ ይባረክ። የንስሐ ስብከት የ1 ሰዓት። ነገር ግን ጌታ ይባረክ። የመንፈስ ቅዱስ ምጣት፣ የመንፈስ ቅዱስ ሪቫይቫል፣ የመንፈስ ቅዱስ መነቃቃት 3000 ነፍሳቶች መዳኑ ልባቸው ተነካ። ጌታ በዙፋኑ ላይ ንስሐ ገቡ፣ ተጠመቁ፣ የክብርን ንጉሥ መከተል ጀመሩት። አሜን። ኢየሱስ በከንቱ አልተሰቀለም። ኢየሱስ ይባረክ። ተጠቀሙበት። ጌታ ይባረክ። ለመዳናቸው ሆነ። ወደ እግዚአብሔር መንግስት ተጨመሩ። መንፈስ ቅዱስ ልባቸውን ነካ። መንፈስ ቅዱስ ልባቸውን ከፈተ። መንፈስ ቅዱስ ለንስሐ በቃቸው። መንፈስ ቅዱስ ሳያውቁ በጠላት ተገፍተው እንዳደረጉት ስለሚያውቅ ለንስሐ እድልን ሰጣቸው። ንስሐም እኮ መግባት የንስሐንም እድል ማግኘት ራሱ ትልቅ መታደል ነው። ትልቅ የእግዚአብሔር ቸርነት ነው። አሜን አሜን። ጌታ ኢየሱስ ይባረክ። ስለዚህ ተቀላቀሉ። ከሐዋርያት ከፍቅር ጉባኤ ተቀላቀሉ። ከፍቅር ህብረት ተቀላቀሉ። አሜን አሜን። አንድ ልብ፣ አንድ ሀሳብ። አሜን አሜን። አንድ ላይ ማዕዱን መቁረስ። ክብር ለእግዚአብሔር ነው። ጌታ ኢየሱስ በዙፋኑ ላይ ክብር ለኢየሱስ ይሁን። ስለዚህ ወዳጆቼ ቁጥር 47 እግዚአብሔርን እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። በላያቸው ላይ እግዚአብሔር ሞገስ አድርጎ የሚድኑትን ዕለት በዕለት በየቀኑ ነፍስ ይጨመራል። እንግዲህ አስቡት። በቀን 3000፣ በ2 ቀን 6000፣ በ4 ቀን 12000፣ በ5 ቀን 15000፣ በአንድ ሳምንት 21000 ማለት ነው የሚድነው። ጌታ ይባረክ። ስለዚህ በጣም በትጋት እየሰሩ በጣም ደስ ይላል። እግዚአብሔር ይባረክ። እግዚአብሔር በሮችን ከፍቷል። የሰዎችን ልብ ከፍቷል። ኢየሱስ ይባረክ። መንፈስ ቅዱስ ሲመጣ ዝማሬ ሲዘመሩ ሲመለክ ተነሱ ቁጭ በሉ አያስፈልግም። ራሱ በቃ የሰው ልብ ሲነካ አሜን አሜን፣ መንፈሱ ሲነካው ይነሳሉ። ጌታ ኢየሱስ በዙፋኑ ላይ። ስለዚህ ወዳጆቼ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል። አሜን አሜን። መንፈስ ቅዱስ ብዙ ስራዎች አሉት። ጌታ ይባረክ። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ለንስሐ ያበቃል። ጌታ ይባረክ። ስለዚህ ወዳጆቼ ጌታ ይባረክ። ኢየሱስ ክርስቶስ የመስቀሉ ኃይል ለመዳን ነው፣ ለህይወት ነው። ኢየሱስ በዙፋኑ ላይ። ምናልባት እንኳን ኢየሱስ ይባረክ በየቤታችሁ በፌስቡክ፣ በኢንተርኔት፣ በቲቪ፣ በዋትሳፕ፣ በቫይበር በተለያየ መንገድ ጓደኞቻችሁ፣ ወዳጆቻችሁ ይህን መልዕክት ልከውላችሁ በድምፅ እና እንዲሁም ደግሞ የምትመለከቱ ኢየሱስ ይባረክ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል። ዳርዳሩን ያላችሁ ወደ መሀል ያልገባችሁ ጌታ ኢየሱስ ይወዳችኋል። ጌታ ኢየሱስ በዙፋኑ ላይ ነው። ክርስቶስ ኢየሱስ መሰቀሉ፣ መሞቱ፣ መገረፉ ኢየሱስ ይባረክ። እያንዳንዳችን ኃጢአት ነው። ጌታ በዙፋኑ ላይ ነው። አሜን።